ዛሬ በመላው ዓለም ለ31ኛ ጊዜ የሚከበረውን የዓለም ብዙሃን መገናኛ ነጻነት ቀንን ለማሰብ በአዲስ አበባ በተዘጋጀ ስነ ስርዓት ላይ ተገኝተው ንግግር ያሰሙት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ዳይሬክተር ዶክተር ዳንኤል በቀለ ነጻ ብዙሃን መገናኛ ለዲሞክራሲያዊና ሰብአዊ መብቶች መከበር አይነተኛ ሚና እንዳለው ተናግረዋል። ሆኖም ይኸው የብዙሃን መገናኛ ዘርፍ የተለያዩ ፈተናዎች እየገጠሙት እንደሆነ ገልጸዋል። ዛሬ ኢትዮጵያን ጨምሮ በብዙ የዓለም ክፍሎች ውስጥ የሚዲያ ነጻነት አደጋ ላይ እንደወደቀ ቀጥሏል። ኢትዮጵያ ውስጥ ባለፉት ጥቂት ዓመታት እጅግ በጣም ብዙ አበረታች እርምጃዎች የነበሩ መሆኑ እንደተጠበቀ ሆኖ ነገር ግን በተለይ ከቅርብ ጊዜ ወዲህ ሐሳብን በነጻነት የመግለጽ መብት በሚዲያና በሚዲያ ሰራተኞች ላይ እየጨመረ የመጣው እንግልት ማዋከብና እስር እጅግ አሳሳቢ እየሆነ መጥቷል። በአሁኑ ወቅትና በቅርብ ጊዜ እንደምታስታውሱት ቢያንስ 8 የሚዲያ ሰራተኞች በተለያየ አይነት ወንጀል ተጠርጥረዋል በሚል በእስር ላይ ይገኛሉ። ሌሎች ደግሞ የሚዲያ ሰራተኞች ደግሞ በተለያየ አይነት ወንጀል ይፈለጋሉ በሚል የተገለጸ መሆኑ ይታወቃል። እንዲሁም ደግሞ በተወሰኑ የማህበራዊ ሚዲያዎች ላይ ደግሞ የተጣለው ገደብ አሁንም ያልተነሳ መሆኑ ይታወቃል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሙኒኬሽን ትምህርት ቤት መምህር የሆኑት ዶክተር ሙላት አለማየሁ ያቀረቡት አንድ ጥናት ባለፉት 5 ዓመታት በብዙሃን መገናኛ ዘርፉ የተለያዩ የህግ የፖሊሲና የአዋጅ ማሻሻያዎች መደረጋቸውን ያመለክታል። በእነዚህ ዓመታት በዘርፉ ላይ አዳዲስ እድሎች፣ ለውጦችና ፈተናዎች መታየታቸውን ጥናት አቅራቢው ጠቅሷል። ዶክተር ዳንኤል በቀለም በቅርቡ ከተወሰዱ በጎ እርምጃዎች መካከል የብዙሃን መገናኛ አዋጅ መጽደቅ አንዱ እንደነበር ተናግረው አተገባበሩ ግን ክፍተት ታይቶበታል ብለዋል። በሚዲያ አማካኝነት ተፈጽሟል በተባለ ወንጀል ላይ የሚፈጸም የቅድመ ክስ ስር ጉዳይ እንደምታውቁት የሚዲያ አዋጁ በግልጽ ይሄንን ከልክሏል። በሚዲያ አማካኝነት ተፈጸመ የሚባል ወንጀል ተፈጽሟል የሚባል ከሆነ የተፈጸመ የሚባለው ወንጀል ወይ በጽሁፍ ወይ በድምጽ ወይ በስዕል ተቀርጾ የሆነ ቦታ ይገኛል። ስለዚህ ወንጀል ከሆነ ያንን መሰረት አድርጎ በቀጥታ የሚያስከስስ ከሆነ ክስ ከሚቀርብ በስተቀር በዚህ አይነት ጉዳይ የተጠረጠረን ሰው ለማሰር ቀድሞም ቢሆን ምክንያት አልነበረም። ነገር ግን በአዲሱ የሚዲያ አዋጅ ላይ ይሄ በግልጽ ተደንግጎ ነበረ። ነገር ግን አሁንም ከሚዲያ ጋር በተገናኘ ተፈጸመ በተባለ ወንጀል የተነሳ ሰዎች ለቅድመ ክስ እስር፣ ለምርመራ እስር መዳረጋቸው ቀጥሏል። ይሄ ፈጽሞ ትክክለኛ ያልሆነ አሰራር ነው። ለአሜሪካ ድምፅ አስተያየት የሰጠ የአዲስ ማለዳ ጋዜጠኛ መርሻ ጥሩነህ የብዙሃን መገናኛ አዋጁን በሚጻረር መልኩ በጋዜጠኞች ላይ እየተፈጸመ ባለው እስር ምክንያት ለፍርሃት ተዳርገናል ይላል። ኢትዮጵያ ውስጥ በተለይ በአሁኑ ሰዓት ባለፉት 2-3 ዓመታትም ጋዜጠኞች በስፋት የሚታሰሩበት በሰሩት ስራ ከህግ አግባብ ውጭ የሚያዙበት ሁኔታዎችን እንመለከታለን። ሰሞኑም እንደዚህ አይነት ሁኔታዎች አይተናል። ዛሬም እንግዲህ በዓለም ፕሬስ ነጻነት ቀን የተነሳው ነገር ይሄው ነው። እኔ እንደ አንድ ጋዜጠኛ የሚሰማኝ ነገር በጣም ፍርሃት ይሰማኛል። በሚዲያ አማካይነት በተሰሩ ስራዎች ጋዜጠኞች ታስረው አሸባሪ እስከ መባል የሚደርሱበት ሁኔታ ስታይ ያስፈራል። ሙያውን ራሱ ክብር ማሳጣት ወይም ደግሞ የማሸማቀቅ ሁኔታዎችን ነው የምመለከት። በኢትዮጵያ መሻሻል አሳይቶ የነበረው የብዙሃን መገናኛ ምህዳር አሁን ተመልሶ ችግር ላይ ወድቋል ያሉት ደግሞ የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ፕሬዚደንት አቶ ጥበቡ በለጠ ናቸው። የጋዜጠኞች እስርን ጨምሮ የተለያዩ ችግሮች እየታዩ መሆናቸውን የገለጹት አቶ ጥበቡ እርምጃው መፍትሄን ስለማያመጣ መንግስት የታሰሩ ጋዜጠኞችን እንዲፈታ ጥሪ አቅርበዋል። ዛሬ ለ30ኛ ጊዜ የምናከብረው የፕሬስ ነጻነት ቀን በእስር ቤት ያሉ ጋዜጠኞቻችን መንግስት እንዲፈታልንና በነጻነት ስራቸውን እንዲሰሩ ምህዳሩን እንዲያሰፋ የነበሩ ተስፋዎች እንደገና እንዲለመልሙ ጥያቄ የምናቀርብበት ቀን ሆኖ ነው ያገኘሁት። የኢትዮጵያ መገናኛ ብዙሃን ባለስልጣን ከዚህ ቀደም በሰጠው መግለጫ ስለታሰሩት ጋዜጠኞች በቀጥታ ያለው ነገር ባይኖርም አንዳንድ የብዙሃን መገናኛ ባለሙያዎችንና ተቋማትን በስነ ምግባር ጉድለትና በሁከት አነሳሽነት ወንጅሏል። የባለስልጣን መስሪያ ቤቱ ዋና ዳይሬክተር አቶ መሐመድ እድሪስ ለኢትዮጵያ ዜና አገልግሎት ሲናገሩ ሐሰተኛ መረጃና የጥላቻ ንግግር በማሰራጨት የህዝብን ሰላም ለማወክ የሚሰሩ ብዙሃን መገናኛዎች ከድርጊታቸው ሊታቀቡ እንደሚገባ አስጠንቅቀዋል።
በዛሬው መድረክ ላይ ንግግር ያደረጉት የኢትዮጵያ ብዙሃን መገናኛ ምክር ቤት ሊቀመንበር አቶ አማራ አረጋዊ በበኩላቸው ለዘርፉ አሰራር መሻሻል መንግስት ግዴታውን እንዲወጣ አሳስበዋል። መንግስት ለሰብአዊ መብት ጥሰት ጋራ የተያዙ የወንጀል ተግባሮችን ሁሉ የመከላከል የመመርመርና ተጠያቂነትን የማረጋገጥ ኃላፊነት ያለበት ቢሆንም ተግባራቱን ሁሉ ግን ሐሳብን በነጻነት የመግለጽ መብትን በማያጠብና የዜጎችን የዲሞክራሲያዊ ስርዓት ተሳትፎ በማያቋጭ አግባብ ብቻ መመራት ስላለበት ሐሳብን በነጻነት የመግለጽ መብት መሰረት እንዲኖረው የመገናኛ ብዙሃን አዋጁ ድንጋጌ መሰረት በማድረግ ህገ መንግስታዊ ግዴታውን ሊወጣ ይገባል። የሰብአዊ መብት ጥሰቶችን ለመከላከል ጠንካራና ገለልተኛ ብዙሃን መገናኛ አስፈላጊ መሆኑን ያስገነዘቡት አቶ አማረ ብዙሃን መገናኛ ለዚህ ጉዳይ ትኩረት እንዲሰጡ እንዲሁም ዘርፉ በጋዜጠኝነት መርህና በሙያዊ ስነ ምግባር እንዲመራ ጠይቋል። መገናኛ ብዙሃን መረጃዎችን ሲያስተላልፉ ከሐሰተኛ ዜና፣ ከጥላቻ ንግግር፣ ከብሔርና ከሃይማኖት ወገንተኝነት ነጻ መሆናቸውን ማረጋገጥ የሚያስፈልግ በመሆኑ ጋዜጠኞች ለሰብአዊ መብት ጥበቃ ዘብ በመቆም ይኖርባቸዋል። ህግን የሚተላልፉና የሌሎችን ሰብአዊ መብቶች የሚጥሱ የሀገርን አንድነትና ሰላም የሚያጠፉ መገናኛ ብዙሃንን የሚያጋልጥ ተግባር አጠንክረው ሊቀጥሉበት ይገባል። በዛሬው የዓለም ብዙሃን መገናኛ ነጻነት ቀን መድረክ ላይ የሚመለከታቸው የመንግስት ኃላፊዎች አለመገኘታቸው በተሳታፊዎች ዘንድ ቅሬታን ፈጥሯል። በጽሁፍ የቀረበው የሥነ ሥርዓቱ መርሃ ግብር የመንግስት ኃላፊዎች እንደሚገኙ ቢያሳይም ኃላፊዎቹ ሳይገኙ ቀርተዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።